እኔ ምል አሁን እቺናት እንግዳ ተቀበለ ራትም ተጋብዘው እና ምን ላድርግ አንቺ ጉዳይ አለብኝ አልሽ እኔ ደግሞ ዛሬ ቤት አሉ ምን ላድርግ በቃ የግብዷን ሰራለች እና ለግብዟ አመንካት እንዴ አፍላፍ ገጥሞ ሲያወሩ እቺ ልጅ በምን ምክንያት ከዚህ ቤት እናባራት ይያሉ ያሴሩ ነው ይመስልኝ ያው ሁለቱም እንደዛ ሚሉኝ አይነት ሰው አልሆነ ግን አንዳንዴ ያሳስበኛል ሚስት ግን ሰነፍ ናት ሰነፍማ ሰነፍ ይባላል ስንፍና እሷ ከየት ያመጣችሁ ነው እኛ ወንዶች ነን ለሴቶች ስንፍና ይሰጣናል ሰነፍ ቆሎ ይና ቀምቀም ማረጋ ነው ሰነፍ ሰው ሰነፍ ነው የሚባለው ምንም አስተሳሰባል እሱማ ልክ ነሽ ሰነፍ ሰው ሰነፍ ነው የሚባለው ግን እኮ ኤዱዬ ኪችን መግባት ስለሚደብራት ነው እንጂ ጎበዝ ነች አይደል አዎ ረጅም ስልክና መጻፍ ላይ ማፍጠጥ ነው እንጂ ሌላ ምን ሞያ አላት ያንተ ሚስት ኤዱዬ ማዘር ትንሽ ጉዳይ አላት ስለዚህ የሳሚን ራት ግብዣ አንቺ ታዘጋጃለሽ አዎ አዎ ታዘጋጃለሽ ስለሁለታችን ሳስብ በጣም ያስደስተኝ ነገር ምንም ሳንነጋገር ምንግባባው ነገር አሁን ለምሳሌ ማዘር ራት እንዲያዘጋጁ ፈልገን እሳቸውን ለማሳመር ኤዱ ታዘጋጃላችሁ ያው ስለተግባባን እኔም ነቅቼ ተስማማሁኝ ልክ ነች የማይሰራችሁ ምግብ በጣም ነው የሚጣፍጠው የማምግብ የበላሱ በሚቀጥለው ቀን እዚህ ቤት ነው አዎ በሱ እኔም ተስማማለሁ ኤዱ የሰራችሁ ምግብ ግን ለኛም ለሷም ሳይሆን ይደፋል ዶም በጣም ስመኘው የነበረ ነገር ነው በደስታ ነው ማዘጋጀው እሱ እኮ ከልቡ ነው የጠየቀሽ ትቻለሽ ዋው በጣም ደስ ይለኛል ነው አየሽ አይደል እሷ ያላቅ ማዘጋጃለሁ ስትል አንቺ ግን ያላቅ ማ ያለ እኮ ነው ምንድነው እንዲህ ልብ ልብ የተሰማሽ ነገሩ ችግር የለው አንቺ ከጓደኞችሽ ጋር ሂጂ ተዝናኝ እዱት አገንፋው አይ ገንፎ ከሆነ ብዬ እኮ ነው የናይጄሪያ ዘፈን ተወጄ የለ ምግባቸውንም ከወደድሽው ብዬ ነው ኤውልሽ ሽምግልና ምን ይመዝናናት ኤዱ ስላለች ታዘጋጃለች ግብዣ አይበላሽ አረኔ ለምዝናናት አይደለም ለሽምግልና ነው እኮ የምሄደው እማ ሽምግልናም ሆነ መዝናናትም ሆነ ከጓደኞችሽ ጋር ሄደሽ ተዝናኚ ኤዱ ራት ግብዣውን ቅልጥጥ አድርጋ ታዘጋጃለች አረ ምንም እንዳታስቡ የሚገርም ራት አድርጌ ነው አዘጋጀው ጥሩ እንግዳውስ እንግዳውስ በእንደፈጠርጥርሽ ተወጪ ወይ እኔ የምለው ግን ምን አለበት ነገ ጧት እኔ ባዘጋጀው አንተ ምን ነው በተተው ቢቀርብ ለዛሬ ነው አይተቀጠረው በዛ ላይ ረጅም ጊዜ ቀጠረው ነው ምን ላድርግ አረ ምንም እንዳታስቡ በቃ እኔ ፏፏ ነው ማረ እንግዳው እንደፈለገሽ አገንፊው በተወደደ ብረት ድስት ግን ድስቴን እንዳታቀርኒው አደራሽን ይኸውልህ ከቁሌቱ ጀምሮ ትነግረኛለህ አደራ ደግሞ እንዳይቀርና ምንድነው እንደዚህ የሚያደርጋት እድሜና ቁመቷ ለስዳር ይደርሰይ ትመስላለች መንግስት ይሄ ጉዳይ ያገባኛል የሚል ከሆነ የትዳር ሲዮሲ ፈተና ማዘጋጀት አለበት።